ንጹህ እባላለሁ። ከአባቴ ተቀበልኩት የራሴ የምለው ቢዝነስ ስራ አለኝ። በህይወቴ ደስተኛ ብሆንም ግን አንድ የሆነ የጎደለ ነገር እንዳለ ይሰማኛል። ምናልባት የወንድ ጓደኛ፣ የህይወት አጋር፣ አላውቅም። ብቻ በህይወቴ የማውቀው ወንድ አንድ እሱን ብቻ ነው። እሱን ብቻ። ግን የት ነው ያለኸው? ወዴት ነው መኖሪያ? ከኔ ህይወት እንዴት እንደራቀ እንኳን በደንብ አላስታውስም። ሌላ ወንድ እንዳለምድ በአይምሮዬም በልቤም ተቀርጾ ያለው እሱ ብቻ ነው። ገና በለጋ እድሜ ልቤን ክርችም አድርጎት ጠፋ። አንተ ልቤ ሆይ ንጹህ ትሻሃለችና ወዴት ነው ያለኸው? የት ነህ? አንቺ ተቀበይ። አየሁሽ በይ። ያንቺ ወሬ እንደሆነ እዚያ ያወራሁትን አይደለም ቢሮ ያወራሁትንም ሳትሰሚ አትቀሪም። ውይ፣ እዛ ድረስ እንኳን ማን ያደርሰኛል ብለሽ ነው? እዛማ ብደርስ ኖሮ ስንት ጉድ ሰማ ነበር ከበላዮቹ። ግን እንዴት ነው ከወንድ ጋር ነው ያወራሽው ወይስ ወንድ መሳይ ሴት ነው ያወራሽው? ሂጂ እርሳ ግቢ ማትረቢ። አንቺ ነሽ አይደል? እኔ አይደለም። እና ማንስ? አንቺ ነሽ አይደለ? እኔ አይደለሁም። አንተ ተከሲ ንጽ ምነው ፈዘዝሽ? ምንም ደህና ነኝ። ይልቅ ውሃ አምጪልኝ ጠምቶኛል። ከውሃው በፊት ግን የማሳይሽ ነገር አለ። ግቢውን ሳጸዳ ያገኘሁት ወረቀት ነው። አንቺ አምሻል እንዴ? ማንም ህጻን እየሙንጫጨረ የሚጥለውን እየለቃቀምሽ የምትመጪው ጤና የላትም። ድሮም የኔ ነገር አይቀርምሽም።
ሄሎ ጋሼ እንደምን አለ? ደና ነኝ። እንዴት ልጅ ትንሽዋ? ደና ነኝ። ጠፋህ እኮ። ምን ነው ስራ ከበደሽ እንዴ? ጋሼ ብቻዬን ጥለብኝ ሄድክ እኮ። ደሞ አታስብ፣ ሌት ተቀን እየሰራው ነው። አክሲዮኖቹ ተሽጠዋል። ሁለተኛውን ድርጅት ለማቋቋም ያንተን ፊርማ ብቻ ነው የምንጠብቀው። አረ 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 በርት ተሻላ። ስመጣ ልዩ ፕሮግራም ይኖርሻል። እጠብቃለሁ። በይ ቻው ትንሿ። ቻው ደህና ሁን። ችግር አለ እንዴ? እስቲ በእናትሽ ዝም በይ። አንቺ ደግሞ ጋሼ ጋር ደውል። ሄሎ ሄሎ ጋሼ። ምን ነው ምን ሆነሻል? ደህና አይደለሽም እንዴ? ደህና ነኝ ጋሼ። ትንሽ ሰሞኑን የማየው ነገር ደስ አላለኝ። ምንድነው? ስራ አካባቢ የሚያንዣብቡብኝ ሰዎች አሉ። በጣም ነው አፍጠው የሚያዩኝ። አንቺ ደግሞ ዝም ብለሽ ነው የምትፈሪው? ገና ለገና አፍጥጦ አየኝ ብለሽ። አረ ጋሼ እንደዛ አይመስለኝም። አትፍሪ፣ ምንም ነገር የለም፣ አይዞሽ። ብቻ ስትገቢ ጠንቀቅ በይ። እሺ ካልክ። እሺ እሺ። ንጽሙች ብረት መዝጊያ የሆነ ወንድ ብታስገቢ ለቤቱም ጥሩ ነው፣ ለኔም ቢሆን ጥሩ ነው። ለኔም ማለት? ለኔ ነው እንዴ? ምን አስበሽ ነው? እኔ እኮ ሲደብረኝ እንዲያጫውተኝ እንዲያዝናናኝ ብዬ እንጂ ለሌላ ነገር ምንም ነገር ፈልጌ አይደለም። ግን ለቤቱ ቢሆንም ጥሩ ነው። እስኪ ብርዛ ሂጂ ወደ ስራሽ። የኔ ነገር እኮ ድሮ ማየት ምሽሽ። ባለፈውን ማገኘው ሆነስ ምንድነው? ስለ ነገር ነው።
እባክሽ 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 እንዴ ምንድነው እየቀለድሽብኝ ነው እንዴ እንዴ እኔ እንዴት ባንቺ ቀልዳለሁ እኔ ግራ ቢገባኝ ነው እየተረጋጋኝ ነው ነገር በእናትሽ እንዴ ሰርፕራይዝ ዳርክሽ ፍየን ቆልሽን ገፈፍኩት አይደል እንደዚህ ፈሪ ነሽ እንዴ ቆም ቆልሽን ገፈፈው ለራሴ ሰሞኑን ፍራት ፍራት ብሎኛል ቆይ ምንድነው የተፈጠረው እስኪ ንገሪኝ ይገርማል እንዴ ቁጭ ብለሽ ሳይሽ ሞገሰሽ አባትሽን ያስታውሰኛል እሱን በሆነማ በመንደለ ወደ ስራችን እንግባ ቆይ ምንድነው ሰፈር አካባቢ ደስ የማይል ነገር ብለሻልሽ? አላውቅም። የሆኑ ሰዎች እየተከታተሉኝ ነው። በርግጥ እቺን ሁለት ቀን ይሉ ዝም ብለሽ እኮ ነው የምትፈሪው። ትንሽዋ በስራ ትጋትሽ እሱ የምትመስይም ከአባትሽ አጠሽው አንድ ነገር እንዳል ይሰማኛል። ምንድነው? እሱ ደፋር ነበር። ፈሪነሽ ይያልከኝ ነው? በትክክል። ስለደህንነቴ ማሰቤ ነው ፈሪ የሚያስብለኝ። በርሽ ወደ ስራችን እንግባ። ስሜትሽን አረጋጊው። ተቆጥተሻል እኮ አረ በፍጹም እንዴ አንተ እኮ ማለት አባቴ ነህ እንደ አባቴ የማይሰው ነህ በዛ ላይ ደግሞ የቢዝነስ አጋራችን እሺ ሪፖርቱን ነው ባብዛኛው አክሲዮኖች ተሸጣው ጥቂት የሚባሉ ናቸው ይቀርብ እሱ ነገር ግን ብዙ ፈጠነብኝ ትንሽ ብንረጋጋ ጥሩ ነው ከዚህ ድርጅት ወይም ካምፓኒ ውጪ ሌላ ማቋቋሙ ምንም አልታየኝም ማለት አልገባኝም ማለት የትንሽ የቸኮልን አይመስልሽም ሌላ ትርፍ እናገኛለን ብለ ሌላ ኪሳራ ውስጥ እንዳልገባ ብዬ ነው እሱንማ እኮ እኔም ብዬክ ነበር አንተ አይደለህ እንዴ ቶሎ ይሸጡ ብለህ ያልከው ለማንኛውም ጊዜ አለን እስቲ ትንሽ ያዝና አድርገው ያዝና አድርገው ማለት አክሲዮኖቹ በሙሉ ተሸጠው አልቀዋል ገዢዎቹ ምንም ይሉን ይመስላል ምን ይሉናል ቢከሱን ነው ለሱ ደግሞ ምክንያት እናቀርባለን ይኸውልሽ ትንሿ አንቺም ማታቂያቸው ብዙ ጣውረዶችን ከአባትሽ ጋር አሳልፈናል ይሄ ነገር አንቺ ነው ያሳስብሽ ብዙ ጊዜ አለን ለማንኛውም አሁን ደክሞኛል ትንሽ አረፍ ልበል ሰላም ወይ መልካም ቀን ይሁንልሽ ሰላም ነው? ሰላም ነው? አለ። እዚህ ሰፈር ነህ እንዴ? አዎ። እዚህ ጋር ነው እኮ ቤቴ። ኦኬ። ባለፈው ለምን ዝም ብለህ ሄድክ? አዎ ያው ማገዝ ያለብኝ ነገር አግዤሽ ነው ልኩት። ለመተዋወቅና በዛውም ይቅርታ ለመጠየቅ ነበር። ንጹህ ባላል። ስምህን አልነገርከኝ። ያሬድ። እሺ ያሬድ። ብዙ አመት
የምትተዋወቁ ነው የሚመስለው። እንደማንተዋወቅ በመናወቅ እንዴ ተሰማችሁ እኮ ነበር። አንቺ ጭራሽ በቃ ጆሮሽ ለጥፈሽ ነው ማለት ነው የምትይው? ደግሞ እንዴት አባቱ እንደሚያምር ስራሽን ጥለሽ ውጪ ሆነዋል ውሎሽ። እንዴ አረ እኔ ስራዬን እየሰራሁ ነው፣ ግቢውን እየጠረኩ ነበር። ሳይሽ ትገቢያለሽ ብዬ አንቺ ከልጁ ጋር አፍላፍ ገጥመሽ እያወራሽልኝ ነው። ታዲያ መጠበቅ ስራ አይደለ? ጠበቅኩሽ። ስጨርሽ በሩን ከፈትኩልሽ አይደለ? መክፈት ስራ አይደለ? እንደምን ይሻልሻል? ወረኛ ነይ ብርዛ። እንዴ ላውራ እንጂ ቤት ውስጥ ብቻ እንተለኩም ያለው ነው። እንዴት እንዴት ያለ መለኝ ነው። ቆይ ግን ለምን አላስገባሽው? አረ ተይ ተይ ተይ፣ የወንድም ጡር አለው። ይህን ደግሞ ማን ሲል ሰምተሽ ነው? ማን ሲል እሰማለሁ፣ ቀልቤ ነግሮኝ ነው እንጂ። ቆይ አሁን ይሄ አንቺ እንደምታስቢው አይነት ወንድ አይሆንም። ሲጀመር ምንም የለም። ሰፈሩ እዚህ ከሆነ አንዳንድ ነገሮች እንዲነግረኝ ነበረ፣ ተመናጭቆ ሄደ። በቃ ወንድ እኮ ድሮም ኩራተኛ ነው። ይሄንን እድል ምን ነው እኔ ባገኘሁት። እኔ ላይ ኩርት ኩርትርት ጅንንንንንንንን ነባለብኝ ኖሮ። ወይ ሂጂ እስኪ ስራ ስሪ። ምንድን ነው ሀሳብህ ጋሽ? ምን ነው? ባልተለመደ ሁኔታ ቀድመ ቢሮ እየገባህ እያስደነገጥከኝ ነው። ይቅርታ፣ እኔ እኮ ኖ ሳውቀህ እንደዚህ አልነበርክም። እኔ እኮ አንተ ወደ ውጭ ስትሄድ ያንተን ስራ ደርቤ የምሰራው ለቢዝነሳችን ማደግ ነው። አውቃለሁ። ጭራሽ በስራዬ ተደስተህ ታመሰግነኛለህ ብዬ ስጠብቅ ቆሌን እየገፈፍክ ታስደነግጠኛለህ። ወይ ቁልፉን ስጠኝ። ንጹህ። ምን ላድርግ ታዲያ ጋሽ? ከውጭ ከተመለስክ በኋላ ሁኔታህ በፍጹም ልክ አይደለም። አይዞሽ፣ አታስቢ። ምንም የተፈጠረ ነገር የለም። በቢዝነስ ጉዳይ ትንሽ ከሰዎች ጋር አለመግባባት ተፈጥሮ ነው። የምን አለመግባባት? እሱን ተይው፣ እኔ እፈታዋለሁ። ኖ ጉዳዩ እኔንም የሚመለከተኝ ይመስለኛል። አንቺ ብዙም አታውቂያቸው ነገሮች አሉ፣ ብነግርሽ አትረጅኝም። እኔ አሁን አድጌያለሁ፣ ልጅ አይደለሁም። ቢዝነሱን ቀጥ ለጥ አድርጌ የምመራ ሰው ነኝ። አሁንም ልጅ ናት ብለህ እያሰብክ ከሆነ ተሳስተሃል። ፐ ትንሿ፣ የእውነት አሁን እያደግሽ ነው። ይህንን ኮንፊደንስ ከየት አመጣሽው? ኤኒዌይስ እሱ አያሳስብሽ። አሁን ሁለተኛውን ተቋም ማቋቋም ትንሽ ይከብዳል። ለምን? ለምን አትበይ፣ ሁሉም ጥያቄዎች መልስ የላቸው። አንዳንድ ነገሮችን በስሜት ነው የምትረጃቸው። እና አልፈርምም እያልክ ነው? አየሽ፣ ኮንፊደንስሽ እንዳለ ቢሆንም ትንሽ መብሰል ይቀርሻል። አባትሽ በዚህ ነገር ጥንቁ ነበረ። ትንሽ ረጋ እንበል። ለማንኛውም ሰላማዊ Thank you.
ሞቼ ነበርኩ ዛሬ ገለውኝ ነበር ባክሽ አትጮህ አሁን ራሱ ግቢ ውስጥ ማን እንዳለ አናውቅም አፖሊስ መደወል አለብኝ ጋሽጋ ደውይ ጋሽጋ ቶሎ ብለሽ ጋሽጋ ደውይ ሄሎ ጋሺ እባክህ እኔ ጥሩ ሁኔታ ላይ አይደለሁም እባክህ የፖሊስ ስልክ ካለ ቶሎ ብለህ ላክልኝ ወደ ቤት እየገባሁ ለሰዎች ያዙኝ ምን እንደሚፈልጉ እንኳን አላውቅም ባለፈው ያልሻቸው ናቸው አላውቃቸውም እኔ ቶሎ በል እሺ ቢያንስ የፖሊስ ስልክ ላክልኝ ቶሎ በል ፍጠን እሺ ተረጋጊ አንቺ ብቻ ነገሩ እኮ ተረጋጋ ቆይ ምንድን ነው የፈለጉት አንቺም አታምሽ በጊዜ ግቢ በቃ ጊዜ ካለኝ ነገ እኔ ራሴ እመጣለሁ እሺ ደህና ደር ቆይ ምንድን ነው ያደረጉሽ እንዴካሪ ምንድነው ያደረኩሽ? እ? ነክተውሻል እንዴ? ከዚህ በኋላ ምን እንደተፈጠረ አላውቅም። የሆነ ሰው ብቻ መጥቶ ሁለቱንም ሰዎች ሲጥላቸው ብቻ ነው ማቀው። ከዛም ቶሎ ብዬ በሪን ከፍቼ ገባው። አላየሽው? እኔ ራሴ ላድ ነው እየሰሱልኝ። አላየሁትም። ወይ ፈጣሪ ይዘው። ስሜን ያሬድ ብዬሽ ነበር። ይቅርታ እረስቸው ነው። ችግር የለው። ምን ነበረ? ስራ አግኝቼ የለ ነበር። ትፈልጋለህ? እኔ እኮ ስራ የለኝም አልኩሽ እንጂ ስራ ፈልጋለሁ አላልኩሽ ማር። ኦኬ። ቆይ እሺ፣ ስራው ምንድን ነው? ማለት ጋርድ እንድትሆነኝ። እኔ ምለው ታዋቂ ሰው ምናምን ነሽ እንዴ? ያው እናንተ ናችሁ ጋርድ ምናምን የምትፈልጉት ብዬ ነው። አይ ማለት ለግቤ ጥበቃ ማለት ነው። በጣም ነው የሚገርመው። እና ታዲያ ዘበኝነት አትይኝም እንዴ? እንዳይደብርህ ብዬ። አረ ምን ቦታኝ? ለምን ይደብረኛል? ስራ አይደል እንዴ? ቆይ ምን ያህል ነው የምትከፍይኝ? ደስ ያለን። የዋ ነገር ነሽ ልበል? እንዴት ነው ደስ ያለን የሚባለው በዚህ ጊዜ? ቆይ ለቤቱ የሚያስወጣውን ወጪ እንዳለ ክፈይኝ ብልሽስ? አይ ጎዳትን ብለህ ካሰብክ ከፍላለሁ። ችግር የለውም እንስማማለን። ግን አንድ ቦታ ደርሼ መምጣት አለብኝ። እሺ ደስ ይለኛል። ስትመጣ እንኳንኳ። እሺ እሺ። ሰላም። በዚህ ሁኔታማ ይሄን ሰው ማግባት ነው። ወረኛ አንቺ አይደለሽ እንዴ ሲጀመር ሲያስፈልገናል ያውን ብረት መዝጊያ ምናምን ስትይ ነበር? ይሄማ ብረት ብቻ አይደለም የሚዘጋው፣ ሁሉንም ነው የሚዘጋው። እንዴ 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 ለኔ ነው እንዴ አመጣሽልኝ? አቤት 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 ያንቺ ውለታ! ወየው ያንቺ ውለታ! ተዘርዝሮ አርቅ። ተባረኪ ተባረኪ። ወረኛ ማንም ያንኳኳ በር እየተንኳኳል። እሱ ነው መሰለኝ። እሱ ነው እሱ በሆነ እሱ በሆነ እሱ በሆነ ማትረቢ። ሰላም ነው? ንጹህ ትሆናለች? እሰይ ምንም አትልም። ሸጋ ነገር ነህ። ነገሩ ቆንጆ ባትሆንስ?
ዋና ወንድ መሆን ነው ይቅርታ አቤት ተሳሳትኩኝ መሰለኛ አረ በፍጹም አልተሳሳትኩም እንዴ ምን ሆነ ነው እሰይ ስለቴ ብዬ አመስግኜ ሳልጨርስ ለም ልትል ተሳስቼ ነው ብለ በእና ገባ ና ንጹህ ራሷ በክብር አለች ና በጣም ያምራል ያ ማለት ቆንጆ ቤት ነው ያለሽ እንግዲህ ከዚህ በኋላ ቤተሰብ ሆነናል እሷ ደግሞ ሰራተኛ ወይ ተታውቀን ጨርሰን ውስኪ መሰለች ቡናለች ልስጥ ከዚህ በኋላ ስራ ጀምራል ማለት ነው የምትፈልገውን ክፍያ የመክፈሉ አቅም አለኝ ማለት መክፈል ይችላል እሺ በጣም ነው አመሰግናለሁ በተረፈ ሌላ የምትጠይቀኝ የምትለኝ ነገር አለ? አረ በጭራሽ ምንም የለም። እንግዲህ ትንሽ ነው ስለደከመኝ ነው። ክፍሌ ልግባና አረፍ ልበል። ክፍልህን ደሞ እሷ ታሳያለች። ምንም እንዲች ብለ እንዳታስብ የፈለከው ነገር ሰጣለሁ። እሺ። እንዴ ምን ነው? እኔ ያለው በኔ ላይ ሌላ ሴት አንቺ በጣም ተጫዋች ነሽ ጨዋታ እንዲ ነው እንዴ ምንስ ጫወታ ይሄኝ አንተ ጸባይ ኑርህ እንጂ ብዙ አይነት ጨዋታ አይታያለሁ እሺ ለማንኛውም ክፍሬን ታሳይ ከቤቱ ጀርባ ነው እሺ አመሰግናለሁ ባሉ ድም አልጣላም እኔ ምለው እነዚህ ልጆቿ ናቸው እንዴ የማን የነጹ ነው አንተ ና አሳቀኝ ምን ያስቃል እሷ እንኳን ልጅ ልትወልድ ተነክታ ራሷ አታውቅም ምን ማለት ነው ተነካክታ አታውቅም አንተ ደግሞ ተነካክታ ነው ባይገርም ማለት ነው እዚህ ቤት ወንድ ሲመጣ የመጀመሪያው አንተ ነህ እና እዚህ ቤት ወንድ መጥቶ ያቀም ይያልሽ ነው አልፎ አልፎ የሆነ ወመሽ ይመጣል ምን ማለት ነው ወመሽ ሲያዩሽ ተኳሽ ተመቻለሽ ፋራንሽ እንዴ ወመሽ አታቂም ወመሽ ማለት ወጣት መሳይ ሸማግሌ ማለት ነው ታዲያ እሱስ ቢሆን ወንድ አይደል እንዴ ባከሱ የሚመጣው ለሥራ ነው የማቻ አባታ የሥራ ባደረባ ነው እና ንጹህ ምንም አይነት ወንድ አረ ባከሱ አንተዋት ለወንድ ያላት አመለካከት የቀዘቀዘ ነው ምን የቀዘቀዘ የሞተ ነው እንጂ እንዴ እንደምታያት እንደመልኳ እንዳይመስል ቆይ ለምን በምን ምክንያት ነው እንደዚህ ልትሆን ይቻለች አረ እኔ ምን አውቄልህ የኔ ጌታ ይሄን የመሰለ መልኳን ይዛ ትንከረፈፋለች የሴት ልጅ ውበቷ ምን እንደሆነ እንኳን አታውቅ አንተ ግን ታውቃለህ አይደል እኔ እንጃ ምንዋ ነው ውበቷ ቁርስ ደርሷል እና ዳን እንዴት ነሽ? ግቢውን ተላመድክ? አዎ፣ ምን ማይለመን ነገር አለ ብለሽ ነው? እነት ነው። እችን ላንተ ነው ያመጣውል። በጣም ነው ማመሰግነው። አስቸገርኩሻ? አረ ችግር የለውም። ባይሆን ለካውና ካልሆነ ግን እንቀይረዋለን። እሺ። መዚህም ከደሞዝ የሚቀነስ አይደለም? በፍጹም። ለካውና ሳየን በቃ። እሺ እሺ አመሰግናለሁ። Hey!
እነቷን ነው በጣም ነው ያማረብ ያ ሪሜና አንቺ እሳሳታለሁ ብዬ ነበር ግምት እሱ ልክ ነሽ ግን ያው ማንም የኔን ሳይዝ መገመት ይችላል ብዬ ነው ልክክ ነው ያለባው እሺ ያሬድ እስኪ ስለ ራስህ አውራ ስለ ራስህ ምን ላጫውትሽ ማለት ያው ስላሳለፍከው የት እንደተወለድክ እናት አባት ስለ ትምህርት ያው ቤተሰቦቼ በህይወት የሉ ሶሪ ማሰብ ማትፈልገውን ነገር አነሳን መሰለኝ ችግር የለውም ያው በልጅነቴ ስላረፉ ብዙም የነሱ ፍቅር አላውቀውም ታዲያ ከዛ ሲወት የት ተማርክ ቆይ ግን እስኪ ዝም ብለሽ ለምን አታስታውሽኝም እርግጠኛ ነሽ ገና እኔን አታውቂኝም ማለት ታውቀኛለህ? አውቃለሁ? የት ነው የምንተዋወቀው? በእናትህ ንገረኝ በጣም ጨንቆኝ ነበር እኮ። አይ አንነግርሽ። እሺ የት? ሃይ ስኩል? ዩኒቨርሲቲ? የምሬን እኮ ነው። እራስሽ ፈልገሽ ድረሽበት እንጂ እኔ በጭራሽ አንነግርሽ። እና ታውቀኛለህ ማለት ነው? የእውነት በጣም ጨንቆኝ ነበር። ለምን? ማለት እዚህ ግቢ ምንም አይነት ጥበቃም ሆነ ወንድ ገብቶ አያውቅም። ያው ሰሞኑን የማየው አንዳንድ ነገር ደስ ስለማይል ነው እንደዚህ አይነት ውሳኔ ወሰንኩት። የእውነት በጣም ጨንቆኝ ነበር። እንኳንም ማውቀው ሰው ሆንክ። ማለት ያው ሰሞኑን ግቢ በር ላይ አካባቢ ያለው ነገር ጥሩ አልነበረም። ማላቃቸው ሰዎች ይከታተሉኛል። እንደውም ሰሞኑን በቃ አፍነውኝ ትንሽ ደስ የማይል ነገር ገጥሞኝ ነበር። ቆይና ማናቸው? አላውቃቸውም ግን የሆነ ማንነቱን የማላውቀው ሰው ድንገት ሁለቱንም ደብድቦ ሲጥልልኝ ሮጬ በቃ በሩን ከፍቼ ወደ ግቢ የገባው እና ልጁን አላየሽውም? እሱ አይደል እንደሚገርመው ለአንዴ እንኳን ዞር ብዬ ለማየት ምንም አይነት እድል አላገኘሁም በቃ ራሴን ማዳኔን ብቻ ነው ያየሁት ለነገሩ ልክ ነሽ ያው በጊዜ አደጋው ነው የሚታይሽ እንጂ እሱን በጭራሽ ልታስታውሻቸው ያንን ሰው ለእኔ ፈጣሪ ነው የጣለልኝ ለእኔ በወቅቱ መልአክ ነበረ ታውቃለህ አሁን ግን ስነግር በጣም ነው የሚቆጨኝ ምን አለ ላንዴ እንኳን ማንነቱን ዞር ብዬ ባየሁት ነበር ያው አግኝቼው ምንም ነገር ባላረግለት እንኳን ባመሰግነው ብዬ አስቤ ነው ምን ይታወቃል ያው ወደፊት በአካል አግኝተሽ ታመሰግኝ ይሆናል አርጎት ነው እንዳፋ ያርግልኝ ወይ እሱ መጥቶ ይታወቅሽ ይሆናል ተጫዋች እንጂ ምን ነው ዝማርሽ ተጫዋች እንጂ ዝማርሽ አይ ስሰማችሁ ጨዋታችሁ ሸግዬ ነው እኔ ደግሞ ሶስተኛ ሰው ከገባው የድር ቤት አደርጋለሁ ብዬ እኮ ነው እንት ምላሳ እኔ ምን ያሬድ እንተዋወቃለን አልከኝ ምን አለ ነግረ ከዚህ ጭንቅብት ገላግለኝ እሱን ተነጋግረን አስተዋሽው ብያለሁ ምንም አልመጣልኝ ግን እስኪ ቆይ አንድ የስኩል ጓደኛችን አለች ምናልባት እሷ ስለምታስተውስ እሷ የምትነግረኝ ይመስለኛል እና አንቺስ? እኔ ምን? ስለ አንቺ፣ ስለ ቤተሰብሽ፣ ስለ አስተዳደግሽ። አረ እናንተ ሰዎች እንዴ ትውውቃችሁን እኮ የትዳር አስመሰላችሁት እንዴ? ከምን ልጀምርል? ብዙ ታሪካችን አንድ አይነት ይመስላል። እናቴን ያጣኋት በጣም በልጅነቴ ነበር። አባቴን እንኳን ነፍስ ካወቅኩ በኋላ ነበር ያጣሁት። ያ የምታየው ደግሞ የአባቴ ልጅነት አብሮ አደግ ጓደኛው ነው። አቶ ኃይሉ ይባላል። በጣም ጥሩ ሰው ነው። አባቴ የጀመረውንም ቢዝነስ የቀጠልኩት ከሱ ጋር ነው። እሺ። እነዚህ የሚያማምሩ ልጆች የነማን ናቸው? ስለ እነዚህ ልጆች በደንብ አርገሽ ንገሪው። ልጆቿ ናቸው ወይ ሲለኝ ነበር። እችኛዋ እኔ ነኝ። ያኛው ደግሞ ታምራት ይባላል። እኔ እንኳን ታምር ነው የምለው። በጣም በልጅነቱ ጎዳና ላይ ነበር። እናም አባቴ ነበር ወደዚህ ቤት ይዞት የመጣው።
ታውቃለህ በዛ የልጅነት እድሜያችን በጣም ብዙ ነገር ተላምደን ነበር። ታዳውን እዚህ ነው ያለው? እኔ እንጃ ይሙት ይኑር እንኳን አላውቅም። ተወጂው ነበር? ዛሬ ድረስ የሚገርመኝ እሱ አይደል? ከሱ ጋር ወደፊት ስለሚኖረኝ ህይወታልም ነበር። ምን ያደርጋል? እስካሁን ድረስ ግራ በሚገባኝ ሁኔታ ምንም በማላውቅበት ነገር ከኔ ተሰወረ። በጣም ነው የሚገርመው። እና ከዛ በኋላ ግን ተሽፋ ታቂ? የት ብዬ ያሬድ? እሱን የማገኝበት ሁኔታ ምንም አልተፈጠረ። እንግዲህ እኔ መስላል ታርኪ። ታዲያ እንዴት ነው? ስራ ጥሩ ነው? ስራ እዛ ጋር ከመታየው አባቴ ጓደኛ ጋር አባቴ የጀመረውን ቢዝነስ ማስቀጠል ከጀመረን ትንሽ ቆየን። አገርም ስሙስ እናንሳ ደውል። አቤት ነሽ? ያ እኮ ነው የሚጨቀጭቃት። ባለፈው ወመሽ ብዬ የነገርኩ። ቆይ ምን አድርጊ ነው የሚላት? አረ እኔ ምን አውቄ? እሱ አባቴ ነው ገለመሌ ነው ምናምን ትላለች። እሱ ግን ከአንድ ከዚች እንኳን አይቆጥራትም። ይኸው ማታ ማታ ዲቹ ሲጨቃጨቁ ነው የሚያመሹት። ልጅነቷን እንደው እንደዚሁ በላት እኮ አንተ። ሰላም ነው? እኔ ሰውዬ ጭራሽ ግራ እያጋባኝ ነው። በፍጹም የማላውቀው ሰው የሆነብኝ ነው። ምን እየተፈጠረ ነው? ከሀገር ወጥቶ ከመጣ ቀን ጀምሮ ሌላ ሰው ነው የሆነብኝ። በቃ ራስሽን አረጋጊ። ከፈለግሽኝ ደግሞ ውጭ ላይ መጥራት ትችያለሽ። አይ ምንም፣ ያው የሰሞኑ ሁኔታ ስላላማረኝ ወጣ ብዬ ኳ አይታይ ትላርገው። ለግቢው ነው እንጂ እኮ ለአካባቢው አልተቀጠርክም። እሱ ልክ ነሽ። እኔ የምለው ንጹህ ተኝታለች እንዴ? ንጹህ እኮ በጊዜ ነው የምትዘረረው። ይልቁኑ እንዴት ነው ያልናፈኩ? ስነ ስርዓት ነው ትሰሚያለሽ? እንደዚህ አይነት ቀልድ አልፈልግም። እሺ አይመቸኝም ሲጀምር። ማስፈራራቱ ነው? ኩራት መሆኑ ነው? ቆይ ታየኛለህ? በእንብርክክ ነው ማስኬድ።
كازي ما في ترمجها لوندي انا جا كازي ما في ترمجها موقعت عرن ايا مسلين ست اقاها انا ازاي مثل نبير تسمي بكا ساعتي دول دازو ميلازي قتلال يمشي تشا لبل نصح يلهچم اندي سما يا ناغركو كو نو يلهچم من نبره من يسرى نو انت اني هي تبقواني من فلغنا من مالت نو يا ما زبنيا يا نصو يسوا تبقاني اها دغمو بزي متاچو شكري له مني راس ياغنياتالو ለረጋጋ ምን ያደረክሽ ነው ያለሽው ለምንድን ነው እንኳን ማትነግረኝ ስለምንድን ነው የምታወራው ምንድን ነው ቤትሽ ያለው ጥበቃ ማን ነው ወይ ስለሱ ነው እንዴ አልነገርኩም ለካ እሰሞኑ ሁኔታ ትንሽ ግራስ ለገባኝ ሰው ቀጠርኩኮ ሰው ቀጠርኩ ብለሽ ታቀየዋለሽ ማነቱ ታቀበልሽ ከየት ነው የመጣው እኔ ከየትም ይምጣ
ዋናው ቤት ደህንነት ይጣበቅልኝ። ከየትም ይምጣ? ቆይ ምን ማለት ነው? እንዴ በቃ ጋሽ የማይሆን ነገር ስላሰጋኝ ነው የቀጠርኩት። ቆይ ምን ሆነሻል? ሁኔታውስ ስላሰጉሽ ብቻ ማንንም ሰብስበሽ ታመጫለሽ? ታቀዋለሽ ለመሆኑ? አላውቀውም ግን ይሄ ከስራው ጋር ምን ያገናኘዋል? ያገናኘዋል እንጂ። ቆይ በዚህ ዘመን የማታውቂው ሰው ዋስትና የሌለው ሰው ዝም ብለሽ አምጥተሽ ተቀጥራለሽ? እሱ ግን ሳያውቀኝ አይቀር። ምን? የት? አልነገረኝም። አልነገረሽም? እረፍ። ቆየት አግኝተሽው ነው? እዛው በሬ አካባቢ ነው የተገናኘ ነው። በሆነ አጋጣሚ ተዋወቀን። ምን ነው ግን አንተ ታውቀዋለህ እንዴ? አረ እኔ ታባቱ አውቀዋለሁ። ታዲያ ለምንድን ነው እንደዚህ የተበሳጨው? ይኸውልሽ ንጹህ። ንጹህ? ንጹህ እያልከኝ ነው ጋሼ? ምን ላድርግ ታዲያ? ትንሿ ስልሽ አሁን አድግ ያለው እንደ ህፃናት ተኝ እያልሽኝ አይደለም እንዴ? እሺ ወደ ስራችን ንግባ። እኔ እኮ ለራስሽ አስቤ ነው። ስለምትቀጥሩ ሰው ደግሞ በደንብ ማወቅ አለብሽ። ማለት አልገባኝም። እንዴ እንዴት ነው የማይገባሽ? ቆይ የሆነ ቀን በሬ ላይ የሆኑ ጎረምሶች እያፈጠጡብኝ ነው አልሽኝ። በዚህ ላይ ደግሞ ይህን ልጅ ያገኘሽው እዛው በር ላይ ነው። የሆነ ጊዜ ደግሞ ሊያፍኑኝ ነበር ብለሽ አልሽኝ። ትንሿ ባንቺ ላይ የሆነ ሴራ እየተቀነባበረ ነው ያለው። ቆይ ግን ለምን አልነገረኝም? ምኑ? የት እንደምንተዋወቅ ንገረኝ ስለው እኮ ራስሽ አስታውሽ ያለኝ። ቆይ የማታውቂውን ሰው ምን ብለሽ ነው የምታስታውሽው? ይኸውልሽ ይሄ ሰው እየተለሳልሶ ገብቶ ሌላ ነገር ሊፈጽም ነው የሚያስበው። እየገባሽ ነው ትንሿ? ግን እኮ ልጁ ሲታይ የዋህ ቢጤ ነው። የዋህስ አንቺ ነሽ። የማታውቂውን ሰው ዘው አድርገሽ ቤትሽ ያስገባሽ። ደግሞ ጥበቃ ካስፈለገሽ እኔ አላመጣልሽም። ለማንኛውም ሰላም። ደህና ዋልሽ። አንቺ ወይ መጣሽ እንዴ? ጥበቃው ዛሬ ከግቢ ወጥቷል? አረ ነበረ። ምን ነው የተለየ እንቅስቃሴ ሲያደርግ አላየሽም? ምንድነው የሰማሽው ነገር አለ እንዴ? ኡፍ የተጠየቅሽውን ብቻ መልሺ። አረ እንደውም አበባውን ሲኮታኩት ውሃ ሲያጠጣ ግቢውን ሲያለማ ነው አለው። አረ ማናዞት ምንድነው ነገሩ አልገባኝም። ዞር ስራሽ ሂጂ። ኦ የዛሬው ጫማ። ናይ ናይ። አቤት። የባለፈዎቹ ወረቀቶችስ ፈለግሻቸው? አለ ላምጣው። ቶሎ በይ። እሺ ያው ዝም ብዬ ለማማማቀያ ነው። አረ በጣም ጥሩ። እኔ የምልህ አበባ ትወዳለህ እንዴ? እስቲ ቆይ ለምን ጠየቅሽኝ? ያው አበባ ማይወድ ሰው አለ? ለዛ ለምን ከባከባቸው? አዎ ጥሩ መልስ ነው። ግን ሰላም ነሽ አይደል? ያመመኝ ይመስላል። አረ በጭራሽ። ያው ለመጠየቅ ያህል ቅድምም እኮ በር ስከፍትልሽ ልክ አልነበርሽም። ይሄ
አንቺ ወይዬ አቤት ሰምኛለሽ ይሄን ልጅ ባይነ ቁራኛ እየተከታተልሽ ምንም ደስ አላለኝም ሲጀመር እያስፈራራሽኝ እኮ ነው ሌባ ነው ነፍሰ ገዳይ ነው ምንድነው እሱን ማጣራው እናጣራለሁ እስከዛ ድረስ ግን ቤቴን ልጠብቂልኝ ወሬሽን ስትለቃቅሚ ደሞ አጉል አድርጊኛለሽ አንድ ነገር ይፈጠርና ወድ ከራሴ በል ነግሬሻለሁ እንዴ እንኳን አስፈራርተሽኝ ቀድሞ መቻውርተን የሆነ ልጉም ነገር አይደል እንዴ ላርግ ምን ፈልክ? እኔ ምን ላርግ? እኔ ምን ላልከኝ እኮ ምን? ቆይ ግን ንጹ? ንጹ ምን ሆነች? ቆይ ምን ሆና ነው የተፈጠረ ነገር አለ እንዴ? እኔ ምን አውቃለሁ? እሷን መጠየቅ አይቀልም? አንቺ ለነገሩ ይሆነሽ ከሃይስኩል ጀምሮ መች ተመችቶሽ ያውቃል? ውይ እነት አይደለም ጓደኛዬ እንዴት አንቺ ጋር ቀራለሁ? በዛ ላይ እቺ ሁለት ሳምንት የነበርኩበትን ላይፍ ብታይ። አይ እንግዲህ ለራሴ ጉዳይ መሰለኝ መጣሽ። እሺ አውሪ ምንድነው? እኔ ምልሽ ሃይስኩል ይያለኝ ያሬድ የሚባልሽ ታቂ ነበር? ያሬድ ወንድ ነው? አንቺ እብድ እንዴ ያሬድ ብሎ የሴታል እንዴ? ውይ ጓደኛዬ ፍቅር ይዞኛል ባላልሽኝ ብቻ አታሽብ ይባክሽ ምሬን እንቺ ምን ሆነሻል አንቺ? እኔ እናንቺ ከዩኒና ካጌች ውጪ ማንን እናቃለን? ሃይ ስኩል ግቢ ሆነ እንደ ጉንዳን ተያይዘን አይደል ሳድረስ የተቋዘ እንት አይናችንን ከድነን ስንቱ ሸበላ መለጠን። ለነገሩ እኛ ደሞ አይናችንን ስንገልጽ ይኸው ሸበው ላይ ጣለን። እኔ እናት ራስሽን ቻይ ኔሎበት እኔ እኮ ስላላወቅኩት ነው ባይሆን ቸኩያለሁ። ፎቶውን ለምን አትልኪልኝ? ምን አላየው? ኧረ እባክሽ የሹገሮቹ አንሶሽ እሱንም ተው ባይሆን ላኪልኝ በይ ስቻው። ገና ምን ደሞ ስለራስ የማልወ ሰንኩ ብልጥ ሰመሲኝ ነበር። ቆይ ለምንድን ነው እንደዚህ የምትለኝ? እንዴት ልበልሽ ማንንም የማታውቂው ሰው ዘው አርገሽ ቤትሽ ድረስ አስገባሽ? እንዴት አድርገው አይታይሽም? ሰምኛለሽ ደሞ ያባትሽ አደረ አለብኝ። የማታውቂው ሰው ዘው አርገሽ አስገብተሽ በዚህ ሰዓት ምን እየሰራ ምን እየፈጸመ እንደሆነ ታውቂያለሽ? ይኸውልሽ ይሄ ሰውዬ ሰዓት አመቻችቶ ለዘረፋህኒ ሰዎችን አሰማርቶ ሊሆን ይችላል። ለምንድን ነው ማትሰሚኝ? እኔ አባትሽ ልጃት መስይኝ። አረ እንደዚህ አትበለኝ። ለምን አልልሽም? አባትሽ የሚነግሩትን ይሰማ ነበር፣ አንቺ ግን የሚነግሩሽን አሰሚ። እንደፈለግሽኝ Thank you.
ጠበቀው ነው ሌላ ማን ይሆናል? አረ እኔ ምን አውቄ አሁን እዚህ ጋር ነበርኩ። አላየሽው? አሁን ነበር እኮ እኔ ምን አይነት ስልበት እንዳለበት ምን ሰውር እንዳደረገው አሁን እዚህ ጋር እኮ ነበር። ቀን ይመጣ ሰው ነበር ማለት ማንንም የለም። የት ነበርክ? አይ ያው ውጪ ደስ ማይል ነገር ስላየው ነው። በዛ ላይ ደግሞ መምጫሽ ሰዓትም ስለሆነ መጠንቀቅ አለብን። ለዛ ነው። ቆይ ምንድነው የምትፈልገው አንተ? ምንድነው ሐሳብህ? ውጪ ካሉ ግብራበሮች ጋር ሆነ ግደሏት ነው ዝረፏት ተብላችሁ የተላካችሁት? እስኪ ንገረኝ። አረ ምን ሆነሻል ዛሬ? ስለምን ዘረፋ ነው የምታወሪው? እኔ አንቺ ጠበቃን እንጂ እንደዚህ አይነት ነገር ማሰብ ሰው አይደለሁም። ዛሬ ልጅ በጤናሽ አይመስለኝም። ቆይ ምንድነው የተፈጠረው? እብድ ነሽ እያልከኝ ነው? ሰማለህ፣ አይንህን ማየት አልፈልግም። እሺ፣ ይሄ ደግሞ ገንዘብ ነው። ፖሊስ አጥራ ከዚህ ግቢ ቀጥ ብለህ ውጣ። እሺ። እርግጠኛ ነኝ ግን በዚህ ነገር እንደማትጸጸች ተስፋ አደርጋለሁ። አታስብ፣ ችግር የለውም። ብሩን ለምጠሪያቸው ፖሊሶች ስጫቸው። እሺ፣ እርግጠኛ ነኝ ደግሞ ትጸጸቻለሽ። ሰምተሽ ነው? አላውቅም። ሰሞኑን ፈጽሞ ልክ አይደለም። ስለ ልጁ ማንነት የነገረሽ ሰው አለ? እየሆነ ያለው ነገር በሙሉ ግራ እየገባኝ ነው። በዚህ በኩል ስራዬ፣ በዚህ በኩል ጋሼ ያውቃልን? እነሱ ማምነው አንድም ሰው የለኝም። የአባቴ ሙያ ለማስቀጠል እሱንም ለማገዝ ብዬ ማላውቀው ሙያ ውስጥ ገብቼ የምታገለው ለሱ ብዬ ነው። ግን እየተረዳኝ አይደለም። እሱ ሀገር ለሀገር ሲዞር እኔ ታግዬ ስራውን እሰራለሁ። ምላሹ ግን ደስ አይልም። ፍጹም ግራ እየገባኝ ነው። ምን እያሰበ እንዳለ፣ ምን እየሆነ እንዳለ ራሱ በቃ ሁሉም ነገር አዲስ እየሆነብኝ ነው። ግራ እየገባኝ ነው። ጋሼ በፍጹም የማውቀው ሰው አይደለም። እኔ አባቴን የረሳሁት እሱን አባት አድርጌ ነው። እንደ አባቴ ነው የማየው። በቃ እየደከመኝ ነው። በጣም እየሰለቸኝ ነው። ትልቅ ነገር አይደለም። ስራው እንዲሰራ ነው የምፈልገው። ተፈርሞ እንዲመጣና ወደ ቅጣው ስራ እንድንገባ
እንዴ እርግጠኛ ሆን እንጂ ለማንኛውም ስራው ሲያቀደውላችሁ አሳውቁ። ታይነት ትንሽ ሙዴ ጥሩ ስላልነበረ ነው። ያኔ ማር ምን ሆንሽብኝ? እንዴ በስራ ጉዳይ ታውቂያለሽ ግን አንቺ እኮ ስቅጣልሽ የሥራ ሰው ነሽ። ፈታ በይ እስቲ አንዳንዴ። እንደኛም ከተማ ወጣ ያልሽ ዘና በይ። አንቺ አይደላሽ ነሽ። እና እንዴት ነው ጥሩ ጊዜ አሳለፍሽ ባለፈው? ንጹዬ እቺን ሁለት ሳምንት ያገኘሁት ሰውዬ እንዴት አባቱ አድርጎ እንዳዝናናኝ እንዴት አድርጎ አሳሬን እንዳበላኝ ብነግርሽ አይገባሽም። እና ተመቸሽ? እንዴውም ቆይ ቴሌግራም ላይ ፎቶውን ልላክልሽ ወጣት በይ። አረ እኔ ምን ያደርግልኛል? እንዴት ያለ ጣፋጭ እሽሜ ወጣት መሰለሽ እንድታይልኝ እንጂ አንቺማ ወጣቱንስ መችሻልሽ። በሽ ቻ ደውልሻለሁ። አሁንኑ ልክልሻለሁ። እዩ በእናትሽ እየቀለችብኝ ነው? እንዴ ለምን ወሽሻለሁ? ሀገራችን ላይ አሉ የተባሉ ቦታዎች ላይ ዓለምን ሲያስቀጨኝ ይከረ። ሄሎ ንጹህ ጓደኛዬ ትች አረ ሄሎ ልብሽ ካለ በለዚያ ትጎጃለሽ። መብላት አልፈልግም እናት በእናትሽ ተይኝ። ነስ ምንድነው? አይ እንትን ምንድነው? እንደባለፈው ግቢውን ስጠርግ የሆነ ወረቀት አገኘው እና የት አለ ወረቀቱ? አለ ላምጣው? ፍጠኝ ቶሎ በይ። እሺ
የኔ ንጹህ ሰው ስላንቺ የማወራበት ምንም ቃላቶች እዚህ ዓለም ላይ የሉኝም። ባንቺ ምክንያት ነው እኔ በህይወቴ ቆምኩት። የኔ ንጹህ ታስተውሻለሽ አይደል? ለነገሩ እንዴት ልጅ ታስተውሽኛለሽ? እኔም እኮ ካንቺ ከራኩኝ ብዙ አመታቶች አለፈ። በጣም ግን እንደረሳሽኝ የታወቀኝ ፊትሽ ቆሜ እንኳን አይኖችሽን አይተሽ ልታስተውሽኝ አልቻልሽ። ታውቂያለሽ ዛሬም በውስጥሽ እንዳለው ሳቅ በዚህ ዓለም ላይ ከኔ በለጠ ደስተኛ እንደሌለ ተረዳው። እሙ ወደ ቤትሽ እንዳስገባሽኝ ነበር ስለቴን ያስገባሁት። በልጅነታችን እዚህ ክፍል ውስጥ ያሳለፍነው ነገሮች ትዝ ይሉሻል? ገርማል ብዙ የህይወት ውጣ ውረዶችን ባሳለፍም የአንቺን ጸሎት ጠብቄ ቤትሽ መጣሁ። ትዝ ይሻል ያኔ ከግቢያችሁ ስወጣ እንዴት እንዳለቀሽ? ደግሞ ታውቂያለሽ አይደል አባትሽ አልነበሩም እኮ ያስወጡኝ። ኃይሉ የሚባለው የአባትሽ ጓደኛ መሰሪ ሰው ነው። ከቤታችሁ እንድባረር እሱ ነበር ሴራውን የሰራው። ግን ዛሬም ቤትሽ ብመጣ እርሱ ባያቀኝ ደመ ነፍሱ ስለሚጠላኝ እንድታስወጭኝ ያደረገ። እሙ አትፍረጅብኝ። ራሴን ልገልጽልሽ ከራሴ ጋር እየተመካከርኩ ነበር ከግቢ ወጣሁት። ሁሌም ውስጥ ያለሽ ምናልባት ከፈለግሽኝ ጎዳናው ላይ ታገኝኛለሽ። ወድሻለሁ እስከ ዘላለም ያንቺው። ቀልቤ ነግሮኝ ነበረ እስከ ዛሬ በህይወት ይኖራል ብዬ ግን አስቤ አላቅም። አንተ ነበር ያኔ ከቤት ያስወጣ። አየሽ አንዳንድ ቁጫጭ መሳይ አካላቶች ካደጉ ጉንዳት ስለሚሆኑ አትቻያቸው። ስለዚህ በጊዜ ማስወገድ አለብሽ። ስለዚህ ለአባት የሞት ተጠያቂ አንተ ነህ ማለት ነው። ጥያቄ አታብሽ። ግን ለምን? አየሽ እሱ ገልል ካለ ሙሉ ቢዝነሱን እኔ ማድረጉ ቀላል ነው። ግን እኮ አባቴ በጣም ያምናል። አንቺም ታምኚ ነበር። የሆነ አካል እምነት ማግኘት አላማሽን ማሳካት ነው። ስለዚህ ከአባትሽ ሌላ እዚህ እንዲመጣ ማንንም አልፈልኩም ነበር። እኔ ልጅስ? አንቺማ አንድ ወጠጤ አግብተሽ ልጆልሽ ከኖርሽ ከዚህ በላይ ምን ትፈልጊያለሽ? ሌላውን ነገር አንቺ ማወቅ ያለብሽ። ታውቃለህ አንተን አባቴ ብዬ ጠራውበት ምላሴ መረረኝ፣ በጣም መረረኝ። ይኸውልሽ አሁን እዚህ ጋር ትፈርሚያለሽ። ባልፈርምን? ውይ ምን መስሎሽ ነው? ሙሉ ቢዝነሱን እኮ ወደ እኔ ማዞርሽን የሚገልጽ እኮ ነው። እንዴት ያለ አረመኔ ሰው ነህ አንተ! እንዴት አላውቅህም! እጭ እንግዲህ ጀመረሽ። ይኸውልሽ መፈረም ከቻልሽ ፈርም፣ አለበለዚያ ግን ግደለኝ። አልፈርምም። እኔንም እንደ አባቴ ግደለኝ፣ ና ግደለኝ። አልፈራህም፣ በጭራሽ አልፈራህም። እንግዲህ ብልጡኝ ድርቅ አትበኝ። አትሳሳች፣ ምላጩን ስበዋለሁ። ሳበውና ግደለኝ። ይኸውልሽ
ያኔ ማባትሽ ቢዝነሱ ከፍና አድርገው ስለው አይሆንም ስላለኝ ነው በተበላሸ መኪና ከቢዝነሱ ውጭ አደረኩት። ሰይጣንን አታምጩ ፈርሚ። ካንተም በላይ ሰይጣን አለ እንዴ? ጉልበት እንድትጠቀም አታድርጊ። ፈርሚና እንገላገል። ይገርማል። በህይወት ትኖራለህ ብዬ አስቤ አላውቅም። ምን እየበላህ ኖርክ ግን በእናትህ? ወይስ ይቺ ከረፋፍ እያመጣችልህ ነው በህይወት የኖርከው? አንተ ከእሷ የተሻልክ ትመስለኛለህ። ያው ለእሷ ብነግራት ግግም ብላለች። የግዴታ ደግሞ የአንድ ሰው ህይወት ማለፍ አለበት። ጨርሰኝ! ና ገላግለኝ! እኔንም መኖር አልፈልግም! ጨርሰኝ!